هلو، ما لبل؟ كابولس طابعه نبري من دوله. ماشي ساجن، انديت نه من اديس نغر الله ستعيني سلكوتر ماننتو لما وقية مرمرنو يوينجلون يوم مانن درسات شبت مارتنو؟ او درسان بتال ياغين ينو مرجع متاقو من نغر بتعم لما من كبتال مالت، هل قبانيو؟ قلت التارق اللي انتشل الله يسيمو بالبيت انت عباتونو تقيني ايه مالك كارلا؟ يهونه تكنا ما برسير الله مالت ይህን እንዴት እርግጠኛ ሆነ ልታወራት ትችላለህ? በህይወት ዘመኑ ስልክ ተጠቅሞ የማያውቅ ሰው በስሙ ሲም ወጣ ብትሉኝ እንዴት ልቀበል እችላለሁ? የምታወራው ነገር በጣም የሚገርም ነው። እሺ በድጋሚ ምርመራችን ምን አደርግ ይሆናል? መልካም በል ደህና አደረሳችሁ። ترى ترى رحمت رحمت عبد ويانو منو تراني او سراجر عرش اندي او منو دبراني انتظر اللي بالنفو سرزي بيت قد ينقر كشو نقر تاستو شالش او استو سالو منو من تفتر اه منو زاري لاننا ما ما حد جا خلونم نقر نقر عشو سبيال منو من تفترونو او متنقر عشو بسلامنا او بسلامنا ምናልባት ኋላ እርዳታቸው ሳያስፈልገ ነገር ካልክሽ ወንድሜ አንተ ታውቃለህ በሐሳብህ እስማማለሁ መርሃባ በእንግዲህ ይሄን አነሳሽ እሺ እጅሎ ተኝቶበት እዚህ በል ይበል እሺ ማሚ ለምን ጣፈጠህ ምግቡ ልቀይርልህ አረ ማሚዬ በጣም ነው የጣፈጠው። ከምን ደግሞ እናት ግን ተገኝቶ ነው እንዴ? አላስመሰልከው በል ብለህ እንግዳብልሽ በደንብ ነው። እኔ እኮ በጥስጥስ ስትልኳ አልጣፈጠኝ ነው ለብዬ። ወ? ጀሎ? አኗሪ እፈልጋቸዋለሁ ጥራቸው ብሎኝ ነው። በል ልጄ እሺ መጣም በለው። እና ደግሞ እራት እየበላን ነው ብላ። አይ ይቅርብ ይቅርብ ለልጫለ ምን አክጅል አትበላ በል መጣን በለውሽ ምን ነው ታም በሳት ይዳል ሰዓት እንዴ ይخير አርገው አው ማለት ፖሊሶቹ ቅድም ደውለውልኝ ነበር
ታዲያ ምን አሉ ልጅ? ምን አዲስ ነገር አለ? የሰማው ይነገሩ ለሰይድ የሚወደውለት አለቃ ተብዬ ሲሙ ቁጥሩ ይወጣው በአባቴ እንደሆነ ተነገረኝ። እንዴት እንደዚህ ሊሆን ይችላል? ትውቃላችሁ ብለ ታስባለ? ከዚህ በፊት ተዋውቀሉ ብለ ታስባለ? አረ በፍጹም ጭራሽ አይተዋወቁም። አንተ እንዴት እዚህን ያልርግጠኛው ነው ልታወራት ይችላል ልጅ? እንዴት እርግጠኛው ሆንክ? እንዴ መስል እናቴ ራህመትን ኮልደሽ ሁለት አመት በኋላ ነበር ያረፈችው። እና አባታችን እኛ ሲያሳድገን ለፍቶ ጥሮ ሱቅ በደረቴ እየሰራ ስራ ሳይንቅ ለዚህ አደረሰ። አልሐምዱሊላህ የሱ ልፋት ለኛም ተረፈ። እንጂ አባቴ በዚህ ሁላ የህይወት ዘመኑ አንድ ቀን በሲሙ ሲም ወጥቶ ሆነ ስልክ የሚባል ተጠቅሞ አያውቅ። ለዚህ ነው ደፍሬ የሱ አይደለም እምለው። እንደውን እምለ አባታችሁ ታማቸው ነበር ከዚህ በፊት ነው? እንደው ዝም ብሎ ድንገተኛ ነው የሞቱ? አማቸውም አይደለም። እንደውም እየሸመገሉ ሲሄዱ የበለጠ ወጣት እየሆነ እያማረበት ነበር የመጣው። ምን ያደርጋል? አንድ ቀን ሆስፒታል ሄጄ ቼክአፕ ልደረግ ብሎ ድንገት ከሆስፒታል ተደውሎ አባታችሁ አርፏል፣ ኑና ሬሳችሁን ውሰዱ ተባለ። ይኸው ነው ያለው ነገር። በቃ ምን አይነት የሚያሳዝን ታሪክ ነው። በልጆቼ አላህ ያስወብራችሁ፣ ጠንከር ለማለት ያለባችሁ። ታዲያ አሁንም ቢሆን እኛ ልንላችሁ ብቻችሁን አይደላችሁ። አብሽሩ ልጆች፣ ብቻችሁን አይደላችሁ፣ አብሽራላችሁ። ጠንከር ማለት ለመበርታት ነው። እሺ ማዘር፣ ከዚህ በኋላ እናቴ ብዬ ብጠራሽ ቅር አይልሽማ? የኔ ልጅ እንዴት ብሎ ቅር ይለኛል? ልጅ ባልወልዳችሁም እኮ ልጆቼ ናችሁ። ደግሞስ መወለድ እኮ ቋንቋ ነው። እናት የሆነ ሴት ለሁሉም ልጅ እናት ናት። በዚህማ ምንም ቅር አይለኝም ልጅ። አብሽር። ለእኔም እናት ሆነግ ባባ። እሺ የኔ ልጅ። እኔ የምለው አኑ፣ ይሄ እዚህ ቤታችሁ ወርቅ ተቀብሯል ማን የተባለው ነገር ስለ እሱ እኮ አልነገርክንም። የእውነት ነው እንዴ? አይ ሰይዱ፣ ምንም ወርቅም ምንም የሚባል ነገር የለም። ሁሉ ነገር ውሸት ነው። ለምን እንደሆነ አላውቅም። እኛን መበቀል የሚፈልግ ሰው ነው እንደዚህ እያለ የሚያስወሩ። ስሙ፣ እኔ ግን ስጠረጥር አባቴ ሞቶ አይደለም ተገሎ ነው። ግድያውም ይሄ ወርቅ እንፈልጋለን ምናምን ከሚሉ ሰዎች ጋር ግን የተያያዘ ያለ ነገር ይመስለኛል። አዎ እኔም እንደዛ ነው የሚመስለኝ። እባካችሁ ለአላህ ብላችሁ አፉ በሉ። እዚሁ ልጣጣ ውስጥ በእኔ ምክንያት ነው የገባችሁት። አረ ችግር የለውም አፉ ተባብለናል እኮ። አፉት ልላ ነው። በል ችግር የለውም ቶ። ከልብህ ነው ወንድሜ? አዎ ከልቤ ነው። አላህ አፉ ይበል። እኔም አፉ ብያለሁ ሰይድ። አንቺም አላህ አፉ ይበልሽ። አሚን። ጎሽ ልጆች ስ እንዳስደሰታችሁ አላህ ያስደስታችሁ። አልሐምዱሊላህ ጌታ። እንደው ደስ ነው ያለን ወንድም ከእህቱ ጋር ሰው ከሰው መጋጨት ያለ። ታዲያ አፉ መባባል ደግሞ ትልቅ ረህመት ነው። አላህ አኩራችሁ ልጆቼ፣ አኩርታችሁኛል። እውነት ደግሞ እህቴ እንዳለችው አባታችን ተገሎ ከሆነ ኢንሻአላህ ፍትህ የምናገኝበት ጊዜ ደግሞ ቅርብ ነው። ኢንሻአላህ የአላህ ፍትህ ቅርብ ነው። ምን ነው? ምን ሆንክ? ማን የተፈታ? እንዴ ልጅ ባካችሁ፣ ወዲያ እንደው ገለልኩልኝ። ፍትህ መስፈኑ አይቀርም፣ ይዘገይ ይሆናል እንጂ ፍትህ እንደሆነ ሀቅ ትመነምናለች እንጂ አትበጠስም ለሚባል ምንም። ማንም ቢሆን እኮ ህግ ባለበት ሀገር ማንም ደመከልቡ ነው አይቀርም። ፍትህማ ያለን በልጆች ዛሬ ከሚስ አይደለም። አዎ በል ቡናውን አፍልተን ነው አሁን እናደርገው። የፈረጃውን ነው እናንተ ተጫውቱ። አዎ እኔ ላቀራብ ስ ሰጂ በ ሰ አላሁ ያ አላህ
دعاءكم الله يقبل. آمين. هاجرتكم سلام الله يدرك. آمين. بلاونم الله يبرد. آمين. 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 فتهم يسفل. آمين. أنت لم قلب الله يستر. آمين. استر قابل. آمين. آمين. يا خير يا رب. كان يوتش ليلا سؤالاً دي؟ أهي نفهم دمي كويس سنة عبا أني كفت عبا أوهي قوكي وين يتكزفين؟ وين؟ ليجي؟